ማተኩሮ microeconomics ላይ ይሆናል። በmicroeconomics ክፍል ውስጥ ለሁለት ክፍለን እናያለን። ይሄም የተጠቃሚዎች ጸባይ የመጀመሪያው ክፍል ይሆናል ማለት ነው። በተጠቃሚዎች ጸባይ ክፍል ውስጥ የምናያቸው አርስቶች ይኖራሉ። አንደኛው ምራፍ ገበያ ነው። በገበያ ምራፍ ውስጥ እነዚህ ከጎን የተጠቀሱ ዘጠኙ ንዑስ አርስት ይሸፈናሉ ማለት ነው። ስለ ሞዴል ይሆናል ማለት ነው። ሞዴል ማለት ገሃዱን ዓለም በቀላሉ ለመረዳት የሚያስችል ውክል ወይም የተወከለ ማለት ነው። ገሃዱ ዓለም በጣም ውስብስብ ነው። ሰዎች፣ እንስሳት፣ ወንዞችና ሌሎችን በውስጡ ይገኛሉ። ስለዚህ መረዳት የምንፈልገው ብቻ ላይ በማተኮር ነገሮችን ለመረዳት እንሞክራለን ማለት ነው። ስለዚህ ለመረዳት በምንፈልገው ነጥብ ላይ ብቻ ማተኮር ካልቻልን ነገሩ እጅግ ውስብስብ ይሆንብናል ማለት ነው። ለምሳሌ ፍኖተ ሰላም የምትባለው አንድ ከተማ ወረቀት ላይ አንድ ለአንድ በሆነ ስኬል ወክለን ካርታ ለመስራት ብንሞክር እጅግ ብዙ ጊዜና ወረቀት ይፈጃል። ስለዚህ ከፍኖተ ሰላም ከተማ ማወቅ የምንፈልገውን ብቻ መርጠን ካርታውን መስራት እንችላለን ማለት ነው። ለምሳሌ ቤቶችን አቀማመጥ ማወቅ ከፈለግን ቤቶች ላይ ብቻ በማተኮር ሌሎችን ለምሳሌ እንደ እንስሳት፣ ወንዞች፣ ደኖች የመሳሰሉትን ነገሮች በመተው ካርታችን ቤቶች ላይ ብቻ እንዲያተኩር በማድረግ መስራት እንችላለን ማለት ነው። እንደዚሁም ብዙ ነገሮችን ታሳቢ የሚያደርግ የኢኮኖሚክስ ሞዴል ጉዳዩን የተንዛዛና ለመረዳት እጅግ አስቸጋሪ ያደርገዋል። ስለዚህ የኢኮኖሚክስ ሞዴል ጥንካሬ የሚታየው አላስፈላጊ የሆኑ ታሳቢዎችን በመቀነስ ወይም በመተው በባለሙያው ተፈላጊ በሆኑና በዋና ዋና ጉዳዮች ላይ ብቻ በማተኮር ጥናቱን መስራት ሲችል ነው። ለምሳሌ ከዲላ ሐዋሳ ያለውን የትራንስፖርት ዋጋ ማወቅ የሚፈልግ ሰው ትኩረት መስጠት ያለበት ነገሩን በቀላሉ ሊያሳየው የሚችለው የተሳፋሪ ብዛትና የተሽከርካሪ መኖር ወይም አለመኖር ቢሆን ይመረጣል። ነገር ግን ለምሳሌ የነዳጅ ዋጋ፣ የመንገድ ሁኔታ ወይም የአየሩ ጸባይ ወዘተ የመሳሰሉትን ነገር ቢጨምር ጉዳዩን ለመረዳት እጅግ በጣም አስቸጋሪ ያደርገዋል። ይህም በተመለከተ አንድ ምሳሌ እንመለከታለን። ይኸውም የነጭ ጤፍና የቀይ ጤፍ ዋጋ እንዴት ገበያ ላይ ሊወሰን እንደሚችል በዚህ ምሳሌ እንመለከታለን። ለምሳሌ ወጀል የምትባል ከደብረ ማርቆስ ወደ አዲስ አበባ በሚወስደው መስመር በ55 ኪሎ ሜትር ርቀት ላይ የምትገኝ በጤፍ ምርት የምትታወቅ ከተማ አለች። በዚች ከተማ የነጭ ጤፍና የቀይ ጤፍ ዋጋ እንዴት እንደሚወሰን ለመረዳት መጀመሪያ በቀላል ሞዴል ወክለን ማየት እንችላለን። ከዚያ በኋላ እንዳስፈላጊነቱ ውስብስብ የሆኑ ሁኔታዎችን እየጨመርን ሞዴሉን ወደ ገሃዱ ዓለም የተጠጋ ማድረግ ይቻላል። በገሃዱ ዓለም ጤፍ ገበያ ውስጥ ብዙ ተዋናያን አሉ። ለምሳሌ ገዢ ይኖራል፣ ሻጭ ይኖራል፣ የመንግስት ፖሊሲዎች ይኖራሉ፣ መጓጓዣ ወዘተረፈ የመሳሰሉት ነገሮች ይኖራሉ። ነገር ግን ይህን ሁሉ በአንዴ ታሳቢ ውስጥ በማስገባት ለማጥናት ብንሞክር እጅግ ውስብስብ ይሆናል። ስለዚህ የምንፈልገው ነጥብ ላይ ብቻ በማተኮር ቀላል ሞዴል በመስራት ለማጥናት እንሞክራለን ማለት ነው። ይህንን ለማጥናት የምንወስዳቸው ታሳቢዎች የሚከተሉት ይሆናሉ ማለት ነው። ለምሳሌ አንደኛው ታሳቢ በዚች ከተማ ውስጥ
ሁለት አይነት ጤፍ ብቻ ቢኖር ብለን ታሳቢ ብናደርግ እሱም ነጭ ጤፍ እና ቀይ ጤፍ ማለት ነው። ሁለተኛው ታሳቢ በዚች ከተማ ውስጥ የሚኖረው ህብረተሰብ ብቻ ጤፉን መግዛት የሚችል ቢሆንና ቀይ ጤፍ የተሻለ ንጥረ ነገር አለው ብለን ታሳቢ ብናደርግ በዚህ ምክንያት ህብረተሰቡ ቀይ ጤፍ ለመግዛት ፍላጎት ቢኖረው የተሻለ ፍላጎት ቢኖረው ብለን እናስብ። ሶስተኛ ሰዎች ቀይ ጤፍ የመግዛት አቅም ከሌላቸው ነጭ ጤፍ መግዛት የሚችሉ ቢሆንና የነጭ ጤፍ ዋጋ የተወሰነ ቢሆን ማለትም ከቀይ ጤፍ ዋጋ አንጻር ሲታይ የነጭ ጤፍ ዋጋ ርካሽ ቢሆን ብለን ብናስብ እነዚህን ታሳቢዎች ከግምት ውስጥ በማስገባት ቀይ ጤፍ ማን መግዛት እንደሚችልና የመሸጫ ዋጋ ስንት ሊሆን እንደሚችል ማየት እንችላለን ማለት ነው። በዚህ ሞዴል ውስጥ ባለሙያው የሁለቱን የጤፍ አይነቶች ዋጋ ኢንዶጂነስ ቫሪያብል እና ኤግዞጂነስ ቫሪያብል ብሎ በሁለት ከፍሎ ማየት ይችላል ማለት ነው። ኢንዶጂነስ ቫሪያብል የቀይ ጤፍ ዋጋ ሲሆን ይህም የሚወሰነው በሞዴላችን ውስጥ በሚገኙ አስገዳጅ ሁኔታዎች ነው ማለት ነው። ሁለተኛው ኤግዞጂነስ ቫሪያብል ሲሆን ይህ ደግሞ የነጭ ጤፍ ዋጋ ነው። ይህም የሚወሰነው በሞዴላችን ውስጥ በገለጽናቸው አስገዳጅ ሁኔታዎች ሳይሆን ከሞዴሉ ውጭ ባሉ ሁኔታዎች ይሆናል ማለት ነው። በመጀመሪያ ሞዴላችንን ቀላል ለማድረግ ሁሉም የጤፍ አይነቶች የንጥረ ነገር ልዩነት ብቻ እንጂ ሌላ ምንም አይነት ልዩነት እንደሌላቸው ታሳቢ ብናደርግ የተሻለ ይሆናል ማለት ነው።